በጌታ በኢየሱስ ክርስቶስ የተወደዳችሁና የተከበራችሁ ውድ አድማጮች በዚህ ሰዓት ባላችሁበት የጌታ ሰላም ለእናንተ ይብዛላችሁ። የእግዚአብሔር መልካም ፈቃዱ ነው በተለየ ሁኔታ በዚህ ሰዓት በተለያየ አማራጭ በተለያየ ስፍራ ላይ ሆነን በተለያየ ሁኔታ ውስጥ ሆነን ከእግዚአብሔር እግር ስር እንድንቀመጥ ከእግዚአብሔር መልካም ፈቃድ ስር እንድንቀመጥ የአምላካችን የእግዚአብሔር መልካም ፈቃድ ስለሆነ ክብር ሁሉ ለእግዚአብሔር ይሁን። በጌታ የተወደዳችሁ ደግሜ ሰላም ላችኋለሁ። ባላችሁበት የጌታ ሰላም ይብዛላችሁ። እንደምን አላችሁ? እግዚአብሔር እንግዲህ ይሄንን መስመር አዘጋጅቶ በዚህ ያየር ሞገድ በተለያየ አማራጭ እርስ በርስ እንድንገናኝ እንድንጽናና የእግዚአብሔርን ሐሳብ እንድንከፋፈል እግዚአብሔር ይሄንን እድል ስላመቻቸ እጅግ አርጌ አመሰግነዋለሁ። ባላችሁበት የጌታ ሰላም ይብዛላችሁ በማለት ዛሬ በተለየ ሁኔታ ደግሞ እንደ ጌታ ፈቃድ በአንድ ርዕስ ጉዳይ ቆይታ እናደርጋለን። በዚህ ርዕስ ዙሪያ ስንወያይ ሳለ ወይም ደግሞ ይህንን ሐሳብ ስንካፈል ሳለ ልዩ የሆነ በረከት እንደምታገኙ ተስፋ አድርጋለሁ። የእግዚአብሔር መንፈስ ባላችሁበት በየትኛውም አይነት ቦታ ውስጥ ብትሆኑ በየትኛው አይነት ሁኔታ ውስጥ ብትሆኑ በሚገባችሁ ቋንቋ በምትረዱት መልኩ ለልባችሁ ፈውስ በሚሆን መልኩ ይህንን ቃል ወደ እናንተ እንዲያመጣ ጸሎቴ ነው፣ ምኞቴ ነው። ምናልባት ሐሳቡን ከማየታችን በፊት ግን የእግዚአብሔር መንፈስ ከሁላችን ጋር ሆኖ በሚገባን ቋንቋ እንዲያስረዳንና ለሚያስፈልገን ነገር እንዲሆን ለእግዚአብሔር ክብር እንዲሆን እንደገናም ደግሞ ለእኛም በረከት እንዲሆን ቃሉን እንዲባርክልን መንፈስ ቅዱስ ነገሮችን ሁሉ እንዲመራ ጸሎት እንድናደርግ ጋብዛችኋለሁ። ባለንበት ስፍራ በሚመቸን ሁኔታ ራሶቻችን በአክብሮት ዝቅ በማድረግ በእግዚአብሔር ፊት በጸሎት እንሆናለን። እንጸልይ። ምስጋና የሚገባህ ቅዱስ የሰማይ አባት እግዚአብሔር ሆይ፣ እነሆ ስለዚህ ሰዓት በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ፣ ከመልካምነትህ ከቸርነትህ ከምህረትህ የተነሳ በተለየ ሁኔታ ከኔም ከወገኖቼ ጋር ሆነ ይሄንን ሰዓት እንድናይ ይሄንን ነገር በጆሮአችን እንድንሰማ በአንተ ሐሳብ ውስጥ እንድንሆን እግዚአብሔር አባትና አምላኬን በሕያዋን ምድር እያመላለስክ ሌላን እድል ሰጥተህናልና ክብርና ምስጋና ለዘላለም ለአንተ ይሁን። በተለየ ሁኔታ እኔ በዚህ ስፍራ አለው በተለያየ ስፍራ ሆነው ጆሮዎቻቸውን ጌታ ሆይ ወደ አንተ ዘንበል አድርገው ፍቃድህን ለመስማት ቃልህን ለመካፈል በተለየ ሁኔታ ራሳቸውን የሰጡ ወገኖቼን ደግሞ ባሉበት ስፍራ አንተ ትመለከታቸዋለህ። ጌታ ሆይ በሚገባቸው ቋንቋ በሚረዱት መልኩ ለልባቸው መልስ በሚሆን መልኩ ይህንን ቃል ትባርክ ዘንድ ደግሞ እኔ ጸልያለሁ። ባሉበት ቦታ ሆነው ጌታው ይህን ቃል ሲሰሙ ሳለ ሰላማቸው አንተ ሁን፣ በረከታቸው አንተ ሁን፣ ተናጋሪያቸው አንተ ሁን። እኔም አንደበቴን ስከፍት ሳለ በኢየሱስ ስም እነዛ ለሰው ፈውስን የሚያመጡ ቃሎችህ በእኔ ውስጥ ይንቆረቆሩ ዘንድ በኢየሱስ ስም እጸልያለሁ። ክብር ምስጋና ውዳሴ ላንተ ይሁን። ቀሪ ጊዜያችን ባርክ በኢየሱስ ክርስቶስ ስም አሜን። በጌታ የተወደዳችሁ ዛሬ አብረን እንድንመለከተው የፈለግኩት ርዕስ በተለየ ሁኔታ ልቤን የባረከኝ እግዚአብሔር እንድጽናና እንደገና ደግሞ እንድቆም እድል የሰጠኝ የፈወሰኝ ቃል ነው። እግዚአብሔር ይህንን ቃል ሰጥቶኝ በተለያዩ ቦታዎች ላይ የማገልገል እድል አጋጥሞኛል። በተለይ ዛሬ በምንኖርበት ዓለም ብዙ ሰዎች ባለማመን ጽልመት ውስጥ እንዲሆኑ በተለይ እግዚአብሔርን እጆቻቸውን ዘርግተው እንደ ተስፋ ቃሉ ከእግዚአብሔር ጋር እንዳይገናኙ የሚያደርጉ በጣም እጅግ በርካታ ነገሮች አሉ። ከነዚህ ነገሮች መካከል በተለይ እንደ ሰው አስተሳሰብ ብዙ ይሄ ይቻላል ያ አይቻልም የምንላቸው ነገሮች አሉ እና ከዚህ የተነሳ ብዙ ሰዎች በታላቅ ተስፋ መቁረጥ ውስጥ የሚወድቁባቸው አጋጣሚዎች ብዙ ናቸው። በተለይ ዛሬ በመንፈሳዊ ዓለም ስንመለከት ሰይጣን ብዙዎችን ከእግዚአብሔር መንግስት የሚናጠቅ እየወሰደ ያለው በጆሮአቸው ሹክ የሚልበት አንድ ቴክኒክ አለው። ያም ይህንን አንተ ልታረግ አትችልም ወይም ደግሞ አንተ ልትድን አትችልም፣ አንተ ልትለወጥ አትችልም፣ አንተ ልትፈወስ አትችልም ወይም አይገባህም የሚል ቃል በጆሮአቸው ሹክ በማለት እና ከዚህ የተነሳ ብዙ ሰዎች በታላቅ ተስፋ መቁረጥ ውስጥ ይወድቃሉ። እንደ ሰውም ስናስባቸው አንዳንድ ነገሮች አሉ በህይወት ውስጥ አይቻልም ብለን በአራት ነጥብ የዘጋናቸው እና ያስቀመጥናቸው ፋይሎች አሉ፣ የተውናቸው ፋይሎች አሉ። እና ይሄ ትንሽ አደገኛ ነገር ነው። ከዚህ የተነሳ እግዚአብሔር የሚችለው እግዚአብሔር የማይችለው ነገር አለ በሚል እሳቤ ውስጥ እንድንገባ በተለይ ደግሞ ሌላውም ሳይሆን የእግዚአብሔርን ቃል የምናውቅ ብለን የምናስብ በእግዚአብሔር የምናምን እግዚአብሔርን የቀመስን የእግዚአብሔርን ማዳን ያየን
ምናልባት ማየትና መቅመስ ብቻም ሳይሆን ለሌሎች ሁሉ ያካፈልን አንዳንድ ጊዜ በሕይወታችን የምንፈተንበት እርሰ ጉዳይ ነው። እውነት እግዚአብሔር ይችላል ወይ በሚል ሀሳብ ነው እንግዲህ ዛሬ የምናየው ክፍል የሚያጠነጥነው። እንደዛ ነው የሚለው እግዚአብሔር ይችላል፣ አዎ ይችላል በሚል ርዕስ ነው። በመዝሙረ ዳዊት 78 ቁጥር 19 ላይ ሄደን ስንመለከት ወይም ከ17 ጀምሮ ሄደን ስንመለከት የእግዚአብሔር ቃል የሚናገረው ነገር አለ። እዛ ላይ ሄደን ስናይ እንደዚህ ነው የሚለው፣ በተለይ ቁጥር 17 ጀምሮ ላንብላችሁ እፈልጋለሁ። ነገር ግን ይበድሉት ዘንድ እንደገና ደገሙ፣ ልዑልም በምድረ በዳ አስቆጡት ይላል። ምን ብለው? ቁጥር 19 ላይ እንዲህ ይላል፣ አልፍ ብዬ ሳነበው፣ እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን ሲሉ አሞት ይላል። ወገኖቼ መዝሙር 78ን ሂደን ስንመለከት ከቁጥር 1 ጀምሮ የእግዚአብሔር ቃል የሚያስቀምጠው ነገር በተለየ ሁኔታ አባቶች ከጥንት ያዩትን የሰሙትን የእግዚአብሔርን ማዳን የቀመሱትን ለልጆቻቸው ሲያስተላልፉ ምንም የቆጠቡት ነገር የለም። እያንዳንዱን ነገር በተለይ እግዚአብሔር የሰራውን ተአምራት ከዛም የሰጠውን ተስፋ ምንም ነገር ሳይቆጥቡ ነበረ ያስቀመጡት ወይም የተናገሩት። በተለይ ልጆቻቸው የእግዚአብሔርን ስራ እንዳይረሱ፣ ትእዛዛቱን እንዲጠብቁ፣ እንደቀደሙት እንዳይሆኑ በጣም የሚገርሙ በሚገርምና በሚገባ ቋንቋ አስቀምጠውላቸዋል። ግን ከዛ በኋላ የመጡት ግን ሲናገር ሳለ መዝሙር 78 ላይ እንዳው እንደ አባቶቻቸው እንዳልሆኑ እንዳውም ጠማማ ትውልድ እንደሆነ ልቧ ያልቀናሽ ትውልድ እንደመጣ ነፍሷ በእግዚአብሔር ዘንድ ያልታመነ ትውልድ እንደመጣ ያዩትን የቀመሱትን ነገር ሁሉ እንደረሱ በተለይ እግዚአብሔር የሰራውን መልካም ስራ ያሳያቸውን ተአምራት ሁሉ እንደረሱ ይናገራል። እግዚአብሔር በተለይ ባህርን ከፍሎ ያሳለፋቸውን ታሪክ በምድረ በዳ የመራቸውን በእሳት አምድ ሌሊት በእሳት አምድ ቀን ደግሞ በእሳት በደመና አምድ እየመራ ከአለትም ከዛ አለት ላይ ውሃን አፍልቆ እንደሚፈስ ውሃ እንዳጠጣቸው ሁሉ የረሱበትን ሁኔታ ያነሳልናል። እንዳውም ሲናገር ሳለ በጣም ልቤ ውስጥ የሚቀመጥ ሁልጊዜ ሳስበው የሚገርመኝ ነገር አለ። እኔም ሁልጊዜ ሳሰላስለው እንደገና በእግዚአብሔር ፊት በንስሐ እንድቀርብ የሚያደርገኝ ምንድን ነው የሚለው? ነገር ግን ይበድሉት ዘንድ እንደገና ደገሙ። እግዚአብሔርን ይበድሉት ዘንድ እንደገና ደገሙ። ይሄ ሁሉ ካዩ በኋላ እግዚአብሔር የሰራውን ድንቅና ተአምር ከተመለከቱ በኋላ እግዚአብሔር በግብፅ አገር በነበሩ ጊዜ የሰራውን ታሪክ በሚገባቸው ቋንቋ ደጋግሞ ያዩት ነገር ሆኖ ሳለ ያንን ሁሉ ግን ረስተው እግዚአብሔርን ይበድሉት ዘንድ እንደገና ደገሙ ይላል። እግዚአብሔርን በልባቸው ተፈታተኑት። ምን ሲሉ እግዚአብሔርን አሙት? እግዚአብሔር እንዲህ ብለው አሙት ነው የሚለው። እግዚአብሔር በእውነት በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን ሲሉ እግዚአብሔርን አሙት ይላል። ምናልባት ይሄ የሚያነሱት ነገር እግዚአብሔር ቀይ ባህርን ባይከፍል ኑሮ በግብፅ ምድር በነበሩ ጊዜ ባሉበት ስፍራ እግዚአብሔር ሲያወጣቸው የሰራቸውን ተአምራቶች ባያደርግ ኑሮ እነዛን ነገሮች ባይፈጽም ኑሮ እነዛን ድንቅና ተአምራቶች ባያደርግ ኑሮ ምናልባት ከፊት ለፊታቸው ያለው ምድረ በዳ ሲመለከቱ በእውነት እግዚአብሔር በዚህ ምድረ በዳ ውስጥ ማዕድን ያዘጋጅ ዘንድ ይችላልን ብለው እግዚአብሔርን ቢያሙት ወይም ደግሞ ስለ እግዚአብሔር እንደዛ ብለው ቢያስቡ የሚያስኬድ ነገር ሊሆን ይችላል። ግን እግዚአብሔርን እንደገና ይበድሉት ዘንድ እግዚአብሔርን እንደገና ይፈታተኑ ዘንድ በልባቸው እግዚአብሔርን እንዲህ ብለው አሙት፣ በእውነት እግዚአብሔር በምድረ በዳ ማዕድን ያዘጋጅ ይሆንን? ያዘጋጅስ ዘንድ ይችላልን ሲሉ እግዚአብሔርን አሙት ይላል። እውነት ነው። ዛሬ ዞር ብለን ስንመለከት ብዙ ሰዎች እግዚአብሔርን ያማሉ፣ የእግዚአብሔርን ክንድ የቀመሱ፣ እግዚአብሔር በድንቅና በተአምራት ሕይወታቸውን ሲመራ ያዩ፣ ማየት ብቻም ሳይሆን ደግሞ ያዩትን የቀመሱትን ለብዙዎች አካፍለው በብዙ መጽናናት ውስጥ ብዙዎችን ያሳለፉ እንኳ አንዳንድ ጊዜ ይህንን ጥያቄ ይጠይቃሉ። አንዳንድ ጊዜ ፊታቸውን ዞር አድርገው በልባቸው ውስጥ እግዚአብሔርን ያማሉ፣ በእውነት እግዚአብሔር ይህንን ሊያደርግ ይችላልን ሲሉ እግዚአብሔርን ያማሉ። እግዚአብሔር በእውነት የማይድነውን ሊያድን ይችላልን ሲሉ እግዚአብሔርን ያማሉ። እግዚአብሔር በእውነት ሊታደስ የማይችለውን ያደፈ ልብ፣ በኃጢአት የተጎሳቆለን፣ በኃጢአት የወደቀን ልብ እንደገና ሊመልስ እንደገና ሊያጸና ይችላልን ሲሉ እግዚአብሔርን ያማሉ።
እግዚአብሔር ሊታሰብ የማይችለውን ነገር እንደገና ሊያደርግ ይችላልን? ሲሉ እግዚአብሔርን ያማሉ። እግዚአብሔር ሊሰጥ የማይችለውን ይህማ ሊሆን አይችልም ሲሉ፣ ይህንንማ እግዚአብሔር ሊሰጥ አይችልም፣ ማንም ይህንን ሊሰጥ አይችልም ሲሉ እግዚአብሔርን ያማሉ። ዛሬ በተለየ ሁኔታ ቀደም ሲል እንዳልኩት እንግዲህ ምናልባት እግዚአብሔር ቀደም ሲል ያደረጋቸው ነገሮች ዞር ብለን ስንመለከት አድርጎ ባይሆን ኑሮ ምናልባት እነዚህ የምንላቸው ነገሮች ሊያስኬዱ ይችላሉ። የምናመልከው አምላክ ሰማይና ምድርን በቃሉ የዘረጋው እግዚአብሔር ግን ዛሬም በዙፋኑ ዛሬም ተቀምጦ ነው ያለው። ያን ቀይ ባህርን የከፈለ ውሃን እንደ ግርግዳ ያቆመ በዛ መካከል ህዝቡን ያሻገረ ህዝቡን ማሻገር ብቻም ሳይሆን ህዝቡ ከተሻገረ በኋላ ጥላቶቻቸውን በውሃ ውስጥ እንዲሰጥሙ ያደረገ ሌት በእሳት አምድ የመራቸው ቀን ደግሞ በደመና አምድ ህዝቡን እየመራ ያሻገረው እግዚአብሔር ዛሬም እግዚአብሔር ነው። ማለት የሚችል እግዚአብሔር ነው። አረ ይሄን ልናስብ ይገባል። እነሱ ግን እንደገና እግዚአብሔርን ይበድሉ ዘንድ በልባቸው እግዚአብሔር ይሄንን ነገር ሊያደርግ ይችላልን ሲሉ እግዚአብሔርን አሙት ይላል። ወንድ ከዚህ መንፈስ እግዚአብሔር ይጠብቀን። በእውኑ እግዚአብሔር የሚያድን የማይድነውን ሊያድን ይችላል። እግዚአብሔር ሊታደስ የማይችለውን ሊያድስ ይችላል። እግዚአብሔር ሊታሰብ የማይችለውን ነገር በሰው እሳቤ ውስጥ ሊሆን የማይችለውን ነገር ድንቅና ተአምራትን ማድረግ ዛሬም ይችላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሊሰጥ የማይችለውን እግዚአብሔር ሊሰጥ ይችላል። እነሱ ግን በእውኑ እግዚአብሔር በምድረ በዳ ማዕድን ያዘጋጅ ዘንድ ይችላልን ሲሉ እግዚአብሔርን አሙት። ዛሬስኛ ወገኖቼ በምን አይነት ሁኔታ ውስጥ እንዳላችሁ አላቅም። በምን አይነት ህይወት ውስጥ እየተመላለሳችሁ እንደሆነ አላቅም። ምናልባት ይሄንን ቃል በዚህ ስፍራ የምትሰሙ በዚህ ሰዓት የምታደምጡ በጆሮአችሁ እየሰማችሁ ያላችሁ ብትኖሩ ልባችሁ ውስጥ ይሄን ጥያቄ እንድትጠይቁ እለምናችኋለሁ። በእውኑ እግዚአብሔርን አምታችሁታል ወይ? እንደገና እግዚአብሔርን እንድንበድል እንደገና እግዚአብሔርን እንድናሳዝን በልባችን ውስጥ በሆኑ እግዚአብሔርን አምተን ይሆንን? ወገኖቼ ዛሬ ይህንን ቃል እንድታሰላስሉ ጋብዛችኋለሁ። እግዚአብሔር ግን ይችላል። የማይድነውን ሊድን የማይችለውን ሊያድን እንደሚችል የእግዚአብሔር ቃል ይናገራል። በተለይ ይህንን ሐሳብ ሳስብ እንደገና በሁለት እግሮቼ እንድቆምና እንድጽናና የሚያደርገኝን መንፈስ በውስጤ ውስጥ ያድራል በውስጤ ውስጥ ይቀመጣል። እግዚአብሔር ሊድን የማይችለውን ያዳነበት እጅግ በጣም በርካታ ታሪኮችን እናነሳለን። በሐዋርያት ሥራ ምዕራፍ 9 ላይ ከቁጥር 1 እስከ 16 ባለው የሳውል ታሪክ ሁልጊዜ የሚገርመኝ ነገር አለ። ዛሬ እኔ የሕግ ባለሙያ ባልሆንም ግን በሕግ አንዳንድ ውሳኔዎችን ስሰማ አንዳንድ ሰዎች ወንጀልን ሰርተው በወንጀል ተከሰው ሲቀርቡ ሳለ ፍርድ ቤቱ ከመወሰኑ በፊት የሚጠይቃቸው ጥያቄዎች አሉ። በተለይ የሰውየው ንቃተ ህሊና ወይም የትምህርት ደረጃ ይጠየቃል። ያለበት አስቦ አቅዶ አድርጓል አላደረገም የሚለው ነገር ይጠየቃል። ምክንያቱም ያ ወሳኝ ነገር ነው። ቀጥሎ ለሚመጣው ነገር ለሚወሰነው ነገር እጅግ ወሳኝ ነው። በዚህ ስፍራ በሐዋርያት ሥራ ምዕራፍ 9 ላይ ከቁጥር 1 ጀምሮ ያለውን የሳኦል የተባለውን ኋላ ጳውሎስ የተባለውን የእግዚአብሔር አገልጋይ ታሪክ ስንመለከት መጽሐፍ ቅዱስ እንደሚተርክልን እንዳው ደቀ መዛሙርትን ሊገድል እየዛተ ወደ ሊቀ ካህናቱ እንደሄደ ይናገራል። ወንዶችና ሴቶችን እያሰረ ወደ ኢየሩሳሌም ሊያመጣ ደብዳቤ እንደለመነ ይናገራል። አስቦ አሰላስሎ ተዘጋጅቶ ይሄንን ነገር እንደፈጸመ መጽሐፍ ቅዱስ ይናገራል። በሰው ሚዛን በሰው አስተሳሰብ እንደ ሰው ቢሆን ኑሮ ይህ ሰው ሞት የሚገባው ሰው ነበር ሊባል ይችላል። ምክንያቱም አስቦ አቅዶ ብዙዎችን ሊያጎሳቁል ብዙዎችን ሊያስር ተዘጋጅቶ እንደሄደ እንመለከታለን። ከዚህም የተነሳ ነው ጌታ ከተገናኘው በኋላ በዛ መንገድ ከተገናኘው በኋላ ሐናንያን ሲልከው ሐናንያ የተናገረው ቃል ሁሉ ጊዜ ይገርመኛል። ጌታ ሆይ አለ፣ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ አለ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው። ይህ ሰው እኮ የተመሰከረለት ነው። አደገኛ ሰው ነው። አስቦ አቅዶ ቅዱሳን ላይ ስንት ክፉ እንዳደረገ የምናውቀው ነው።
ሰመን የሚጠሩትን ሁሉ ለማሰር ከካህናት ካለቆች ስልጣን አለው ደብዳቤ ተቀብሏል ብዙዎችን ማጎሳቁሏል ብሎ ለመከራከር ሞከረ። ጌታ ግን ሰው እንዲያይ እግዚአብሔር አይ ሚላል እግዚአብሔር ቃልና ይህ በሐዛ በነገስታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለኔ ተመረጠ ቃይ ነውና ሂድ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አውቃለሁ አለ። ወገኖቼ እግዚአብሔር የሚያየው እንደዚህ ነው። እግዚአብሔር ምናልባት በሰዎች ዘንድ ሊሆን አይችልም ሊድን የማይችልውን እሱ ግን ሊያድን ይችላል። ለምን? እግዚአብሔር ይችላል። እግዚአብሔር ይችላል። ዛሬም ይችላል። ከዚህ የተነሳ ነው ጳውሎስ የተባለው ቀደም ሲል ሳኦል ሲባል የነበረውን እንደዛ አድርጎ ህይወቱን ቀይሮ የብዙዎች መዳን ምክንያት ያደረገው። በጥንቷ ቤተክርስቲያን ሳኦል በርካታ ነገሮችን እንዳደረገ መጽሐፍ ቅዱስ ይናገራል። እነተም ለጌታ የተመረጠቃ በአሕዛብ በነገስታት በእስራኤል ልጆች ፊት ነው የሚለው የተመረጠቃ ነው። በአሕዛብም በነገስታትም በእስራኤል ልጆች ፊት እንኳን የጌታን ስም ተሸካሚ ያደረገው። ክብር ለእግዚአብሔር ይሁን። ዛሬ ወገኖቼ ምናልባት አምተ ነው ይሁን እግዚአብሔርን በእውነት በምድረ በዳ ውስጥ ማዕድን ሊያዘጋጅ ይችላልን ብለን እግዚአብሔርን አምተ ነው ይሁን እግዚአብሔር ይቅር ይበለን። እግዚአብሔር ይችላል። ማዕድን ሊያዘጋጅ ይችላል። ከማይድነው ውስጥ የሚድን ነገር ያወጣል። ሊድን አይችልም የተባለው ውስጥ ሊድን የሚችልን ነገር ታሪክን ይለውጣል። ዛሬ በእናንተ ህይወት ውስጥ ምን አይነት ፋይል የተዘጋ እንዳለ አላቅም፣ ግን የእግዚአብሔር ቃል የሚያረጋግጠው ለእግዚአብሔር የሚሳነው ነገር የለም። ለሰው ሁሉ የማይቻለው ሁሉ ለሰው በሰው ዘንድ የማይቻለው ሁሉ በእግዚአብሔር ዘንድ ሁሉ ይቻላል ይላል እግዚአብሔር ቃል። መጽሐፍ ቅዱሳችን እንደ ስንመለከት በእንደዚህ አይነት ታሪኮች በጣም በብዙ ታሪኮች የተሞላን እነተም እግዚአብሔር ሊድን የማይችለውን ያናል። ዛሬም በህይወታችን ብዙ ባለ ታሪኮች አሉ። በህይወት ያየናቸው በራሳችን ህይወትም ስንመለከት በእውኑ እኔ ልድን የምችል ሰው ነበርኩ ወይ? አይደለም። እግዚአብሔር ግን ስለሚችል ከመህረቱ የተነሳ ከቸርነቱ የተነሳ ከባለጸግነቱ የተነሳ ስንቶችን አስችሎ ዛሬ ያቆማቸዋል። ወገኖች እግዚአብሔር ይችላል። እግዚአብሔር ይችላልን ብላችሁ እግዚአብሔርን እንዳታሙት፣ እግዚአብሔር እንዳታሙት፣ በማማት ደግሞ እግዚአብሔር እንዳታሳዝኑት። በሁለተኛ ደረጃ እግዚአብሔር ሊመለስ የማይችለውን ሊመልስ ይችላል። ሊመለስ የማይችለውን ሊመልስ ይችላል። መጽሐፍ ቅዱሳችን ላይ የዳዊትን ታሪክ ሳስታውሱን ጊዜ ይገርመኛል። ንጉሱ ዳዊት ሁለተኛ ሳሙኤል 11 ላይ እንደተጠቀሰው በጣም የሚገርም ታሪክ አለ። ምናልባት ሂደን ብናነበው እንችላለን፣ ግን ጥራ አድርጌ ለማስቀመጥ ያክል ነገስታቶች ሁሉ ወደ ጦርነት በሚሄዱበት ጊዜ እሱ በቤቱ በሰገነቱ በተቀመጠ ጊዜ አንዲትን መልከ መልካም ሴት አየ። ገላዋን ስታጠብ ወደ ራሱ አስጠራት፣ አመጣት፣ የማን ሚስት እንደሆነ ጠየቀ፣ ከእሷ ጋራማ አደረ። ከዛ በኋላ መጸነጸች ጊዜ ባሏን አስመጣ፣ በግፍ አስገደለው። በዚህ ጊዜ እግዚአብሔር በዙፋኑ ቁጭ ብሎ ይመለከት ነበር። ፍርዱን መልሶ ለዳዊት ሰጠው። በነቢዩ ናታን አማካኝነት በሚገርም ታሪክ አስቀመጠለት። በዚህ ጊዜ ዳዊት የተናገረው ነገር ቢኖር ይሄንን ያደረገ ሰው በእውነት ሊገደል ይገባዋል አለ። ሞት ይገባዋል፣ የሰራው ግፍ ነው አለ። ያንን ታሪክ የፈጸምከው አንተ ነህ አለው። የበጓን ታሪክ ነግሮ ባለመዝሙሩ ዳዊት በጣም አደገኛ ነገር ነበር ያደረገው። በራሱ ላይ ሞትን ፈረደ። ግን የሚገርመው ነገር እዛው ላይ ራሱ ስትመለከቱ ሳለ እግዚአብሔር የዳዊትን ልብ እንደገና መለሰለት፣ እንደገና እንዲቆም ሞት ይገባዋል የተባለውን ሰው እንደገና ህይወት እንዲዘራበት አደረገው። እግዚአብሔር ልብን ሊመልስ ይችላል። የጴጥሮስንም ታሪክ ስንመለከት ልክ እንደዛው ነው። ጴጥሮስ ጌታ ኢየሱስ ክርስቶስን እንደማይክደው ተናግሮ ነበረ። ጌታ ግን ተው ጴጥሮስ፣ እንዳውም ዶሮ ሳይጮህ ደጋግመህ ሶስት ጊዜ ትክደኛለህ አለው። በዛ ጊዜ ታሪኩ ተፈጸመ። ጌታ ተይዞ በነበረበት ሰዓት ዶሮ ገና ሳይጮህ ልክ ሶስት ጊዜ እየማለ እየተገዘተ ይህን ሰው እያላቀውም ከኔ ዘወር በሉ እያለ ብዙ ነገሮችን የመርገም ነገር የመራገም ነገር ሁሉ ካደረገ በኋላ ዶሮ በጮኸ ጊዜ ጴጥሮስ ልቡ ተሰበረ፣ አለቀሰ በእግዚአብሔር ፊት። እግዚአብሔር ግን ልቡን መለሰለት። ዛሬ ወገኖቼ ይህንን እውነት ማወቅ እጅግ መልካም ነው። ዛሬ ብዙ ሰዎች ከጌታ መንገድ ስተው እየሄዱ ያሉት ሰይጣን በጆሮአቸው ሹክ የሚላቸው እንዳንተ ያለ ኃጢአተኛ፣ እንዳንተ ያለ በደለኛ፣ ልቡ እንደዚህ የረከሰበት ሰው
እንዴት ወደ እግዚአብሔር መቅደስ ይገባል? እንዴት የእግዚአብሔርን ሐሳብ ያነሳል? እንዴት ወደ እግዚአብሔር መንግስት ይገባል የሚለው ክሱ ነው። እግዚአብሔር ግን የሚሳነው ነገር የለም። ለእግዚአብሔር ሁሉ ይቻለዋል። እግዚአብሔር ይችላል። ወገኖቼ እግዚአብሔር ይችላል እንብላችሁ እግዚአብሔርን እንዳታሞት። እግዚአብሔር ይችላል እንብላችሁ እግዚአብሔርን እንዳታሳዝኑት። ምክንያቱም እግዚአብሔር ይችላል። የተሰበረ ልብ፣ የተደቆሰ ልብ እንደገና መመለስ ይችላል። ክብር ለእግዚአብሔር ይሁን። ይህንን እውነት ሰይጣን ዛሬ ሰዎች እንዲያውቁት አይፈልግም። እግዚአብሔር ግን ብዙ የተሰበሩ ልቦችን መልሷል። እንደገና ጠግኗል። እንደገና በእግሮቻቸው እንዲቆሙ አድርጓል። ከምሕረቱ የተነሳ ከቸርነቱ የተነሳ ብዙ ታሪኮች አሉ ብናነሳቸው፣ በዙሪያችን ያየናቸው፣ በራሳችንም የምንመለከታቸው። ለእግዚአብሔር የሚሳነው ነገር የለም። እውነትም እግዚአብሔር ይችላል። በምድረ በዳ ውስጥ አትድንም የተባለች ነፍስን፣ ሊመለስ አይችልም የተባለን ልብን እግዚአብሔር እንደገና መመለስ ይችላል። ክብር ለእግዚአብሔር ይሁን። እግዚአብሔር ይመልሳል። እግዚአብሔር ይህም ብቻም አይደለም። በሶስተኛ ደረጃ ምናልባት እኔ ጥቂት ነጥቦችን ነው ያስኩት፣ ብዙ ነገሮችን እግዚአብሔር ይችላል። በሶስተኛ ደረጃ እግዚአብሔር በፍጹም ሊታሰብ የማይችለውን ሊደረግ የማይችለውን ነገር ደግሞ የሚያደርግ አምላክ ነው። ማድረግ የሚችል አምላክ ነው። ክብር ለእግዚአብሔር ይሁን። በሁለተኛ ነገሥት ምዕራፍ 6 ከቁጥር 5 ጀምሮ እስከ 7 ያለውን ሂደን አንድ ታሪክ ብንመለከት በጣም የሚገርም ነው። በፊዚክስ ወይም ደግሞ በዚህ በፊዚክስ ሕግ መሰረት የሚንሳፈፍና የማይንሳፈፍ ነገር አለ። በዛ ስፍራ ግን ስንመለከት ያ የኤልሳ አገልጋይ መጥረቢያው በውሃ ውስጥ በገባችበት ጊዜ ኤልሳ እንዲንሳፈፍ አደረገ። ኤልሳ አይደለም፣ በሱ ውስጥ የእግዚአብሔር መንፈስ ነው፣ የእግዚአብሔር ኃይል ነው። የሚቻለውን የማይቻለውን በሰው ዘንድ የማይቻለውን በፍጹም ሊታሰብ የማይችለውን ነገር ሊያደርግ የሚችል እግዚአብሔር ብቻ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ያንን አደረገ። ወገኖቼ እግዚአብሔር በምድረ በዳ ማዕድን ሊያዘጋጅ ይችላልን ብላችሁ እግዚአብሔር እንዳታሙት። እግዚአብሔር የሚሳነው የለም። እግዚአብሔር የማይችለው የለም። ለእግዚአብሔር ሁሉ ይቻላል። ምናልባት በህይወታችሁ ዛሬ አይቻልም ብላችሁ የዘጋችኋቸው ፋይሎች ይኖራሉ። ቀደም ሲል እንዳልኩት በአራት ነጥብ ዘግታችሁ የወረወራችኋቸው፣ የዘጋችኋቸው፣ የተዋችኋቸው ነገሮች ሊኖሩ ይችላሉ። ግን ወገኖቼ እኔ የእግዚአብሔር ቃል እንደሚናገረው በልቤ ውስጥ እንዳስቀመጠው ዛሬ እግዚአብሔር በፍጹም ሊታሰብ የማይችለውን ሊደረግ አይችልም የተባለውን ነገር ሲያደርግ አውቃለሁ። እግዚአብሔር ይችላል። እግዚአብሔር ይችላል። ኢያይሮስ ልጁ ሙታ ጌታ ኢየሱስ ክርስቶስን በጋበዘው ጊዜ በጠራው ጊዜ በጣም ብዙ እንቅፋቶች በመሃል እንቅፋት የሚመስሉ ነገሮች ነበሩ፣ የኢያይሮስ ልብን ቀጥ የሚያደርጉ። ህዝቡ ይጋፋ ነበር። ጌታ ኢየሱስ ክርስቶስ ቶሎ ብሎ ልጁን እንዳይፈውስለት ህዝቡ ይጋፋ ነበር። ከዛም በላይ ደግሞ በዛ መካከል ደግሞ አንዲት ሴት የጌታ ኢየሱስ ክርስቶስን የዘርፉን ጫፍ ነካች። በዚህ ጊዜ ማን ነው አለ። ብዙ ጭቅጭቅ ነበረ። ማነሽ? ወዴት ነሽ? የሚል ጭቅጭቅ ነበረ። ከዛ በኋላ እሷም እኔ እንደዚህ ነኝ፣ እኔ እንደዛ ነኝ። ብዙ ሰዓት ነበር የተቃጠለው። በዚህ መካከል ደግሞ የሚገርማችሁ መጽሐፍ ቅዱስ እንደሚናገረው ልጅቱ መሞቷን ሰዎች መጡና ለኢያይሮስ በጆሮው ሹክ አሉት ይላል። በዚህ ጊዜ እጅግ ተስፋ የሚያስቆርጥ ነገር ነበር። ግን የሚገርመው ነገር መጽሐፍ ቅዱስ ሄዳችሁ ስትመለከቱ ሳለ ኢያይሮስ በጆሮ ሰምቶ ገና አሰላስሎ ሪአክት ከማድረጉ በፊት ምላሽ ከመስጠቱ በፊት ግን ጌታ ደረሰና እመን እንጂ አትፍራል። ለምን? ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የማይቻል ነገር የለም። ስለዚህ ጌታ ኢየሱስ ክርስቶስ ሄደ፣ ልጅቱንም ቀስቅሶ አስነሳት በህይወት እንድትመላለስ ሆነ። ወገኖች ዛሬ በእግዚአብሔር ዘንድ ፍጹም ሊታሰብ የማይችለው ነገር በእግዚአብሔር ዘንድ ቀላል ነው። ለእግዚአብሔር የሚሳነው ነገር የለም። በማቴዎስ ምዕራፍ 10 ቁጥር 29 ላይ ሁለት ድንቢጦች በአምስት ሳንቲም ይሸጡ የለምን? ከእነርሱ አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም ብሏል። ለምን? ለእግዚአብሔር የሚሳነው ነገር የለም። ዛትማች ነው የምናመልከው አምላክ። ዛሬ ምናልባት በህይወታችሁ ምናልባት ቀደም ሲል እንዳልኩት አይቻልም ያላችሁት በፍጹም ይሄ ሊታሰብ የማይችል ያላችሁት ነገር ይኖር ይሆን? ለእግዚአብሔር የሚሳነው ነገር የለም። አደራ እግዚአብሔርን እንዳታሙት፣ እግዚአብሔርን እንዳትጠይቁት፣ እግዚአብሔር እንዳታሳዝኑት። በእውነቱ ይሄ እግዚአብሔር ለእግዚአብሔር ይቻል ዘንድ ለእግዚአብሔር ይሄ በምድረ በዳ እግዚአብሔር ማዕድን ያዘጋጅ ዘንድ ይችላልን ብላችሁ እግዚአብሔር እንዳታሙት።
እግዚአብሔር ከዛም በላይ ደግሞ በተለየ ሁኔታ ሊሰጥ የማይችለውን ሊሰጥ ይችላል። ይሄ በጣም የሚገርም ነገር ነው። ዛሬ የሚቻሉና የማይቻሉ ብዙ ነገሮች አሉ። ሊሆን የሚችል ሊሆን የማይችል ሊሰጥ የሚችል ሊሰጥ የማይችል ብለን ምን ከፍላቸው? በእግዚአብሔር ክንድ ለሚተማመኑ በእግዚአብሔር ላይ እምነታቸውን ላደረጉ ግን እግዚአብሔር ሊሰጥ የማይችልውን እንኳን ሊሰጥ ይችላል። መጽሐፍ ቅዱስ በዚህ ታሪኮች በጣም የተሞላ ነው። ሊሰጥ የማይችልን ይሄማ አይሆንም የተባሉ ብዙ ነገሮችን እግዚአብሔር ሲሰጥ አይተናል። ህይወትን እግዚአብሔር ይሰጣል። ልጅን እግዚአብሔር ይሰጣል። በረከትን እግዚአብሔር ይሰጣል። ሀብት ንብረትን እግዚአብሔር ይሰጣል። እግዚአብሔር የተለያዩ የጸጋ ስጦታዎችን ይሰጣል። ይህ ሊሰጥ አይቻልም ለተባሉ፣ ይህ ሊሆን አይችልም ለተባሉ ዛሬ ብዙ ሰዎች አሉ። ለብዙዎች መዳን ምክንያት የሆኑ ሊሰጣቸው የማይችል ወይም ሊሰጣቸው ይችላል የማይባሉ ሰዎች ግን የተሰጣቸው የጸጋ ስጦታ ግን ለብዙዎች መዳን ምክንያት የሆነላቸው እጅግ በጣም ብዙ ሰዎች አሉ። ምናልባት ከሰዓት አንጻር ከዚህ በላይ ብዙ አልሄድም፣ ግን ወገኖቼ አሁንም ደግሜ ማስቀመጥ የምፈልገው ነገር ቢኖር በምን አይነት ሁኔታ እንዳላችሁ አላቅም፣ ግን ይሄን ቃል በልባችሁ ልታስቡ ትፈልጋለሁ። እንደገና እግዚአብሔር እንዳትበደሉት፣ በእውነቱ እግዚአብሔር በምድረ በዳ ማዕድን ያዘጋጅ ዘንድ ይችላልን ብላችሁ እግዚአብሔርን እንዳታሙት። በመጨረሻ ሊፍቲም አፕ ከሚል መጽሐፍ ላይ የተወሰደ አንድ ጥቅስ ላነብላችሁ ፈልጋለሁ። ገጽ 341 ላይ ነው። የእግዚአብሔር ሕዝብ ጌታ የገባላቸውን ቃል ይጠይቁ ዘንድ ከዚህ ጊዜ የላቀ ሌላ ጊዜም የለም ይላል። በግርድፎ የተረጎምኩት ነው እኔ በአማርኛ። የእምነት እጆች ያለማመንን ጽልመት አልፈው በመዘርጋት ገደብ የለሽ ኃይል ያለውን የእግዚአብሔርን ክንድ ለመያዝ ይዘርጉ የሚል ነገር ታስቀምጣለች። ከኃጢአት ስለመለየት ስናስብ ክርስቶስ ኃጢአተኞችን ለማዳን ወደዚህ ዓለም መምጣቱንና በእርሱ በኩል ወደ እግዚአብሔር የሚመጡትን እስከ መጨረሻው እንደሚያድናቸው አንርሳ። ይህ እግዚአብሔር ስለሚችል የሆነ ነገር ነው። በተለይ የክርስቶስ ኢየሱስ ወደዚህ መምጣት ለብዙዎች መዳን ምክንያት መሆን የማይቻል ነገር፣ ግን እግዚአብሔር ስለሆነ ብቻ የተቻለ ነገር ነው። እሱን እንዳትረሱ። ዛሬ በተለየ ሁኔታ ባለማመን ጽልመት ውስጥ ናችሁ እንኳ እጆቻችሁን ዘርግታችሁ ያንን ገደብ የለሽ ኃይል ያለውን የእግዚአብሔርን ክንድ ለመያዝ እጆቻችሁ የተዘረጉ ይሁኑ። ለምን? እግዚአብሔር ይችላል። ደሙ ከኃጢአት በፍጹም እንደሚያነጻን ማመን ለእኛ የተሰጠን መልካም እድል ነው። የእስራኤል ቅዱስ ኃይል የእስራኤልን ቅዱስ ኃይል እንዳንገድበው የሚል ቃል ታስቀምጣለች። ወገኖቼ በዚህ ስፍራ እንደገና ላስቀምጥላችሁ የምፈልገው ቃል ቢኖር ለእግዚአብሔር ለሰው የማይቻለው ሁሉ በእግዚአብሔር ዘንድ ግን ሁሉ ይቻላል ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር ይችላል። እግዚአብሔርን እንዳታሙት። እግዚአብሔር በምድረ በዳ ማዕድን ያዘጋጅ ዘንድ ይችላልን ብላችሁ በሕይወታችሁ እግዚአብሔርን እንዳታሙት። በምድረ በዳ ውስጥ እግዚአብሔር ሊድን የማይችለውን ያድናል። በምድረ በዳ ውስጥ እግዚአብሔር ሊሰጥ የማይችለውን ይሰጣል። በምድረ በዳ ውስጥ እግዚአብሔር ሊመለስ የማይችለውን ይመልሳል። እግዚአብሔር ሊነሳና ሊመላለስ ሊቀደስ የማይችለውን እንደገና ይመልሳል። እግዚአብሔር ሊታሰብ የማይችለውን በምድረ በዳ ሊመልስ ይችላል። መዝሙር 78 ላይ እንደተቀመጠው ያን ድንቅና ተአምራት ሁሉ ከቀመሱ በኋላ እንደገና ሊበድሉ ታሰቡ፣ በልባቸው እግዚአብሔርን እንዲህ ብለው አሙት ይላል። ዛሬ እግዚአብሔርን እንዲህ ብለን እንዳናማው። በእውነቱ ለእግዚአብሔር የሚሳነው ነገር የለምና ወገኖቼ፣ ባላችሁበት ስፍራ በዚህ ቃል እንድትጽናኑ ዛሬ ጋብዛችኋለሁ። በምን አይነት ሁኔታ እንዳላችሁ እኔ አላውቅም፣ ግን የእግዚአብሔር መንፈስ በልቤ ውስጥ ያስቀመጠው ይሄ ነው። በተለይ በዚህ ዘመን ብዙ የምንፈተንባቸው ነገሮች ቢኖሩም የእግዚአብሔር ቃል ግን እንደሚናገረው ትንቢት መንፈስም ላይ እንዳነበብኩላችሁ ባለማመን ጽልመት ውስጥ በተለየ ሁኔታ የእግዚአብሔር የገባውን ቃል ለመጨበጥና የበረከቱ ተካፋይ ለመሆን እነዛን ገደብ የለሽ የሆኑ የእግዚአብሔር ኃይልና ክንድን እጃችንን ዘርግተን የምንይዝበት ወቅት እንደዚህ አይነት ወቅት የለም ይላል። ስለዚህ ይሄንን ማድረግ እንድንችልና በዚህ መጽናናት እንድንችል የምናመልከው አምላክ እንዲህ አይነት አምላክ መሆኑን ማሰብ እንድንችልና እንደገና መቆም እንድንችል እንዳውም እኛ ብቻም ሳይሆን ለሌሎችም በረከት መሆን እንድንችል የእግዚአብሔር መንፈስ ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። አጭር ጸሎት በማድረግ ፕሮግራማችንን እንቋጫለን። ምስጋና የሚገባህ ቅዱስ የሰማይ አባታችን እግዚአብሔር ሆይ እጅግ አድርጌ አመሰግናለሁ። በተለየ ሁኔታ በዚህ ስፍራ
ይሄንን ቃል ስለሰጠህን እግዚአብሔር አባት እና አምላኬ በዚህ ቃል መጽናናት እንድንችል ስለረዳን በሕያው ምድር ተመላልሰን ለክብር እንድንቆም ስለረዳን ስለወገኖቼም ስለኔም እጅግ አድርጌ አመሰግናለሁ። ወገኖቼ ባሉበት ስፍራ ሁሉ ለልባቸው ፈውስ፣ ለልባቸው መጽናናት፣ ለልባቸው ጠገን የሆነው ነገር እንድታረግላቸው እንድትባርካቸው ጌታ ሆይ በፊት በወደቁበት ነገር ሁሉ ሞገስ እንድትሆናቸው በኢየሱስም ጸልያለሁ። ክብር ምስጋና ውዳሴ ለዘላለም ላንተ ይሁን በኢየሱስ ክርስቶስ።